ለምሳሌ ስለ እንትን መሸነፍ የሚባለው ነገር እስካልገባህ ድረስ ተሸነፈ እስካላየው ድረስ ስለ መሸነፍ አይገባም ለጠራ መሸነፍ ማጥሯል ነው ማሸነፍ ነው ምን ማሸነፍ ብቻ ነው ባክስ ምናምን ግን የመሸነፍ ውጤቱን እስካላወቅ ድረስ ለምሳሌ የአንድ ሰከንድ ይሄ አንድ ሰከንድማ ብዙ ነው የአንድ ማይክሮ ሰከንድ ቫልዩን የምታቀው እኔና አንተ ቫልዩ ያንድም ሰከንድ የማይክሮ ሰከንድም ቫልዩ አይገባንም ለምን ይገባናል ሩጫ ውስጥ የለንም ነገር ግን የሚደንቀው ነገር ሩጫ ውስጥ ኦሎምፒክ ውድድር ላይ ደርሶ የመቶ ሜትር ሩጫ ላይ በማይክሮ ሰከንድ ልዩነት 0001 የምትባለው የማይክሮ ሰከንዷ በሷ የተነሳ ሰውየው ሁለተኛ ሆኖ ዘመኑን በሙሉ ይሞታል ነሐስ አግኝቶ ይወጣል ያቺ ማይክሮ ሰከንድ ምንም እኮ ልገምታት የማትችለውን ቫልዩዋ የምትታወቅ ያን ስለዚህ ስለ ማይክሮ ሰከንድ ሲወራ ሁሉ ግፍግፍ ያረጋል ለምን ያቺ ማይክሮ ሰከንድ ገብታለች እኛንስ ማይክሮ ሰከንድ ስናዛጋ አልመልጠናል ገብቷል ምንም የለንማ ነገር ውስጥ ስለሌለ ምንም ነው ስለ ሰከንዶች ደግሞ ሯጮችን ጠይቃቸው እነኝም ስለ ሰከንድም ስለ ደቂቃ ሎንግ ዲስታንስ ሩጫ ተመልከታቸው ቫልዩ አላቸው እኛ ቫልዩ የለንም ስለ አደጋ ጊዜ አደጋ እንዴት አሩ ያቺን ጊዜ ለምሳሌ መኪና እየበረረ ስትሄድ ያቺ ሰከንድን ብታቆማት ወይም ብታቀዘቅዛት ምን አልፎክ እንደሚሄድ አደጋ ሳይደርስ እንደምትሄድ ቫልዩ ይገባሃል የጊዜ ቫልዩ አለበለዚያ አይገባንም ምንም ይገባናል ለምሳሌ ቴሌቪዥን ጣቢያ ላይ ቁጭ ብለ የምታሳልፈው ጊዜ ቻናል ምንድን ነው የሚባለው ቃና ዋና ቻና ሃና ምናምን ስታዞረው ስትሆን ጊዜ ምንም አይገባም ተማሪ ግን ጠይቅ ጎበዝ ተማሪ ጊዜ ቫልዩ አለው የጊዜ ቫልዩ አለው ለምንድን ነው የጊዜ ቫልዩ አለው ምክንያቱም ይቺን ጊዜ ካልጠቀመ ፈተና ይገጥመዋል አንተስ ፈተና የለብህም ስለዚህ ብታሽከረክረውም ቻናሉን በቃ ዝም ብሎ ይሽከረከራል ይሄኛው ፊልም ከዛኛው ፊልም ያኛው ፊልም ከዛኛው ፊልም እያጋጨ ትሄዳለ ምንም ቫልዩ አይሰጥም ነገር ግን እግዚአብሔርን መፍራት የምታውቀው ያንን ነገር ሉዝ አድርገ ቫልዩ ሲገባ ብቻ ነው ደግሜ እላለሁ ቫልዩ ሲገባ ለምንድን ነው የኢየሱስ ደም አሁን እዚህ ስላለክ የኢየሱስ ደም ቫልዩ ብዙ እንትን አይለም ኃጢአቴን ንስሐ ገብቻለሁ ምናምን ምንም ቫልዩ አይሰማም በቃ የዘላለም ህይወት አለ አው አለ ወደ ሲኦል የወረዱት እኮ የዚህ ቫልዩን ሚስ በማድረጋቸው ሲኦልን የሚያል ለዘላለም የሚገቡበት ከጌታ ተለይተ 6 ወር ቆይ እንዴ ስለ ደሙ ይድናው ጣሉ 6 ወር ቆይ የመንፈሱ ፍቅር ይገባሃል ይሁን የእግዚአብሔር ፍቅር ሚስ ያደረከው መዝሙር ስሰማ ያጠወለውልሃል ኡህ ወይኔ ምናምን በቃ ያስለቅሰሃል የሆነ ነገር ይሰማል ግን አብረ ያለኮ ያ ስሜት የለም እንደውም ማጉረምረም ነው ያለ እኔ ጌታም ብዬ ነው እንጂ እንዴ ነበር ምሰራው እኔ ጌታም ይ ያንተ ከንት ምንም ችግር የለበም ነገር ግን ራቅ ስትል የሆነ ነገር አየ ቫልዩ የሚሰጠው ነገር ሁሉ ጊዜ አንድ ነገር ሉዝ አርገ ስታየው ነው ስለዚህ እግዚአብሔርን መፍራት ከኃጢአት ያርቃል ሲል ምን ማለት ቫልዩ ሰጣል ለካ በፈራው ጥቅሙ ይሄ ነው የዚህ የኃጢአት ውጤት ደግሞ ይሄ ነው በቃ አለቀ ስለዚህ ምንም ውጤቱን አውቃል ኃጢአትን መጥላት የምትችለው በዛ መልክ ስለሆነ ሌላኛው በጣም ከሚያስደስተኝ ዘርክ ኃያል ይሆናል በኢየሱስ ምን አልኩ ዘርክ ምን ይሆናል ኃያል ይሆናል ማን ይጣላል ዘሩ ኃያል ቢሆን በዙሪያክ ያለ በሙሉ ኃያላኖች ሆነ በሌላ አነጋገር ምድር የሚያስቸግሩ ቤተሰብ የሚያስቸግሩ ልጆች አይሆኑም ነገር ግን ለብርታትና ለኃይል ይሆናሉ ማን ይጣላል ይሄንን እኔ ልንገር ከአባቶቻችን ተምረናል ሌላ አንዱ ሌላ ነገር ውስጥ መግባትም ያስፈልገን አይመስለኝም አባቶቻችን የሆኑት በጌታ አስተማሪዎቻችን የነበሩት ሰንደይ ስኩል የሚያስተምሩን በዛ ዘመን ላይ ጌታን እንትን የሚሉ የቤተ ክርስቲያን መሪዎች የነበሩት አብዛኞቻቸው ልጆቻቸው ከነሱ ውጪ ናቸው ውጭ ሀገር ስትሄድ ጣም ነው የምታዝነው የኑሮ ሲስተማቸው ሁሉ ያስደነግጣል አስቀያሚ የሚባል የህይወት መስመር ውስጥ ነው ያሉት ለምን መልሱ ቀላል ነው እግዚአብሔርን የመፍራት ውጤት ነው እግዚአብሔር ባይዘወይ ለኔም ማደላም ላንተም ማደላም እግዚአብሔርን ካልፈራ ታገኛታለህ ዋጋ በልጆች ይመጣላ እንዴ ዳኒ ምን ማለት ነው እስቱ ዘር ካያል ይሆናል ካለ በሌላ አነጋገር ዘር ሰነፍ ይሆናል ምን ካላልክ ካልፈራ ስለዚህ አባቶቻችን ስትመለከት ተንኮለኞች ናቸው ውሸታሞች ናቸው ሸንጋዮች ናቸው እውነትን የሚሸቅጡ ናቸው እንዴ ስለ ከልቤ ነው ማወራ ስለዚህ ልጆቻቸው ምስክር ናቸው በቀደም የሆነ ስብሰባ ጠርተው የሚሰጡት ነበር ምናምን ይሰጡ ነበር እነኚህ የተነሱት ልጆች እያሉ ይሰጡ ነበር ሶስቱም ልጆቻቸው የሉም ሶስቱም ስብሰባ ሲሰጡ የነበሩት
አገልጋዮችን ሶስቱም ስብሰባ ሰጥተው ይመለ ሶስቱም ልጆቻቸው የሉም አይ ነው የሚያሳዝን ላይፍ ነው ዘር ካያል ይሆናል ካለ እንግዲህ የሄዱበት መንገድ ሮንግ ነው ብላ ይታን አስተካክለ ነጋ አንተ እንዳትሆን መጠንቀቅ ነው ስለነሱ እጅ መቀሰር አይደል አንተ እንዳትሆን አሁን ማስተምር እነሱ ለነገር ይያል ምን ይሰሩልኛል የሚጨምሩትም የለም የሚቀንሱትም ይወት የለም ነገር ግን አንተም እድሉ እንዳይገጥም ዘር ካያል እንዲሆን የምትፈልግ ከሆነ በመፍራት ኑር ማዕረግ ኖሮክ ምን ይሰራልሃል አው ረጅም አመት ጌታን አገልግያለሁ በእግር በእስር ገብተናል በቃ እዚህ ሀገር ደግሞ ማስፈራሪያው በእስር ገብተናል እግዚአብሔር ይመስገን በቃ እንኳን ታሰሩ አጠገብላል እንኳን ደስ አለ በለው ነካርገና ምንድነው ማስፈራሪያው ታስረን ነበር ታስረን ምን እኔም እኮ በልጅነቴ ታስረያለሁ ምንድነው ልዩነቱ እርግብም ሰርቄ ታስረያለሁ እስሩ እንደሆነ ምንድነው እስሩ ነው የታሰርክበት ነው እርግብም ሰርቀን ጠልፌ ታስረያለሁ ቀበሌ ታስረያለሁ አባቴ ወስዶኝ እንትን ማሳስሮኛል ምክንያቱም አላጠና ብሏል ብሎ ስለዚህ ምን ችግር አለ እንዴ እሹ አይደለም እህ ትልቅ እሹ አይደለም ማጄና ጋር ማወቅ ያለብህ ነገር ምንድነው እግዚአብሔርን ፈርተሃል ወይ ልጆች አያል ይሁኑ ውጤት ነው የሚናገረው እንጂ ምን ይሰራልኛል እኔ አሁን ጌታን ከልጅነቴ ጀምሮ ከአስር አመቴ ጀምሮ አገልግያለሁ ሶዋት እሹ ያለው እነተኛው ነገር ዛሬ ምንድነው ዛሬ ውጤት ከሌለው ኳስ ተጫዋች ነበር እና ምን አገኘ ጎል አላገባው እና ዘመኔን ሁሉ ኳስ ተጫወትኩ ጎል የሌለበት ነበር ስንጫወት የነበረው ማን እንደተጫወትኩ ምን ተሸልማል ምን አግኝታል ምንድነው ሪዋርድክ ሪዋርድ ለሌለው ላይፍ ምን ይጠቅመኛል ከሪዋርዱ አንዱ እግዚአብሔርን በመፍራት ስትኖር የሪዋርዱ አንዱ ዘርክ ሃያል ምን ይላል ይሆናል ዘርክ ላይ በኢየሱስም ምልክት ናቸው ዘሮች ትውልዶች ምልክት ናቸው ሃያላን ሆኖ ነው የሚወጡት በደንብ አስተውል ይህ የባይብል አነጋገር ለማናችንም አያደላም ማንም እንደዚህ ብትሆን እንደዚህ ይሆንልሃል ነው አለቀ ከፈራው ይሆናል ካልፈራው አይሆንም ማለት አይሆንም አንተ ስለሆንክ አይደለም ፓስተር ስለሆንክ አፖስትል ስለሆንክ ወይንም ደግሞ ረጅም አመት አገልግለሃል ማሁ ኬርስ አፍተር ኦል ሁሉንም ያገለገለው በመንፈስ ውስጥ ገብቶ ያገለገለው እግዚአብሔር ራሱ ነው ስለዚህ ምን አይመቀውም አይበርደው ሁነተኛው ነገር እዚህ መታየው ፈውሶች በሙሉ ዳንኤል ነው ያረጋው ጌታም ጥቼ ነው ማረግልኝ ጌታ ምን አቅምሳለኝ በኒውስ ቲቭ ገብቶ የሰራው እሱ አይደል እሱ ከሰራ ምንድነው ተ ለምሳሌ ሶፍት ላይ ተቀመጠ እግዚአብሔር ሶፍትን ይወሰድ ልጅ ለማይወልዱ በሙሉ መውለድ ይቻሉ ብለን አውጥተንበታል ይያዳቹ ይሄዶ ሶፍቱ በነካቸው ሁሉ አረጋዙ ኦኬ ሶፍቱ ነው ለተላይ ነው ሶፍቱ ምን አረጋ ለከ እንደ ሶፍቱ ነው አንተ ቢገባም ባይገባም እንደ ሶፍቱ ነው ላይ ተቀመጠ ሰራ አለቀ ሲገባክ ብዙ ነገር ወደ መፍራት ተመጣለ ካልገባ ወደ ስልጣን ተመጣለ ስልጣን ብቻ ይሆናል ያንተ ህልምክ እንዲመሆን እንደዛ መሆን መሪ መሆን ዘራ ያያል እንዲሆን ነው ምኞቴ ያንተ ትውልድ ወጥቶ አንተ ብቻ ሳትሆን ትውልድ ሁሉ የበረከት ሆነው መዝሙር 112 መዝሙር 112 ከቁጥር 1 እስከ 3 እንዲህ ይላል እግዚአብሔርን የሚፈራ ሃሌሉያ እግዚአብሔርን የሚፈራ ተዛዙንም እጅግ የሚወድ ሰው ምስጉን ነው ዘሩ በመድር ላይ ሃያል ይሆናል የቅኖች ትውልድ ትባረካለች ተመልከት እግዚአብሔርን የቅኖች ምን ትውልዳቸው እንኳን ምን ይላል ይባረካል ትውልዱ ያልተባረከ አገልጋይ እንኳን ካየክ ዞር ብለ እግዚአብሔርን ይፈራል ብለ ጠይቅ ደግሜ ነግራለሁ እኔ እንኳን በሆንም ብታየኝ እንኳን እግዚአብሔርን መፍራት ፕሮሚሱን ነው የሚያጠናው የቅኖች ትውልድ ትባረካል ባይ ዘ ወይ በዚህ ትውልድ በመሆነ ደስ ይበል እግዚአብሔር ቅኖችን ያስነሳል ምድሪቷ ትባረካለች ኢትዮጵያ እንኳን ያልደረሰችበት ቦታ እንደርሳለን ደግሜ ነግራል ከዚህ ቀደም የኢትዮጵያ ኢኮኖሚ ያልገባበት እንኳን አሁን ቅኖችን እግዚአብሔርን መፍራት ስለምንጀምር እየሰማይ ነው ይሄ ኮካሴት እኮ ባይ ዘ ወይ ለዓለም ሁሉ ነው በተ ነው ከዚህ እንዳለቀ ለዓለም ነው የሚላከው እና በሙሉ የሚሰማው ሁሉ ምን ይላል ይሰማል ይባረካል ከዛ ውስጥ ምናገኛቸው ሰዎች ቅኖች የሆኑና ትውልድን ይባርካሉ እየሰማይ ነው በቃ በውጤት እንመን በድሮ በውሸት አንመን ሰይጣን ልጆችን ወሰደ እግዚአብሔር ስለሌለ ነው ሰይጣን ልጆችን ይወሰደው የሚከላከል መልአክ ስለሌለ ነው ዌክ አፕ እግዚአብሔርን መፍራት ከልቤ ነግራቸዋለሁ በጣም አስተውሉ እግዚአብሔርን መፍራት እንጀምር እግዚአብሔርን መፍራት ማለት ከሰው ጋራ ነው ይላል ስለዚህ እግዚአብሔር የትም አልሄደም አባቶቻችን ይሄው አሳዩን ውጤቱ ያማራል ሆነ የሚሉን ነው ኢቭን እንኳን እዚህ
የቃችንን አትንካ እናንተ ናችሁ ያረከሳችሁት አይደለም ይሉን ያ ትውልድ አለፈና አሁን አባት ሆኑና እነሱን የነሱ ውጤት ሲመጣ ልጆቻቸው ደግሞ የከፈ ሆነ ቁጫሉ ለምን እንደዚህ ሆነ ይሄን ስም መቀየር የምንችለው እኛ ብቻ ነን እንደ አህዛብ እኛም ምናማ ከሆነ እንደ አህዛብ እኛም ተንኮል ምንሰራ ከሆነ እንደ አህዛብ እኛም ሰንበዲን ብራይ ባርገን አታለን የምንወስድ ከሆነ hey what do you expect them ምድሪቷ ለምን አትረገም Thank you.